Oh,
ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ከታንደምንለን አላታችኛ ተፈሪዘን ለዘላለሙ አሜን። Yeah.
дороги здесь. Иди танчим, мадам танчим. Иисус Христос, кадусына, хаяу калу, ену. Иоаннес Онгел, мраф 1, мраф 3, капутер 1, стая. Кафарисауян вока, айхуда лака емихон, Никодимос емиптар, андесау наптара. Ихм балилит, вода Иисус мато, ало, рати. Мамар хона, кагзиагерлен, дамата, няннау, анде. እግዚአብሔር ከሱ ጋር ከሆነ መቀር አንተ የምታደርጋትን ታምራት ያደርግ ዘንድ የሚችል አንድ እንኳ የለም። ኢየሱስም መልሶ እውነት እውነት እልሃለሁ፣ ሁለተኛ ያልተወለደ የእግዚአብሔር መንግሥት ያይ ዘንድ አይችልም አለ። ኒቆዲሞስም ሰው ካረጀ በኋላ ይወለድ ዘንድ እንዴት ይችላል? ወደ እናቱ ማኅፀን ተመልሶ ገብቶ ሁለተኛ ይወለድ ዘንድ ይችላልን? አለው። ኢየሱስ መልሶ አለው፣ እውነት እውነት እልሃለሁ፣ ማንም ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ከሥጋ የተወለደ ሥጋ ነውና ከመንፈስ የተወለደው መንፈስ ነው። ሁለተኛ ትወለድ ዘንድ ይገባችኋል ስላልኩ አታድንቅ። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣና ወዴት እንደሄድ አታውቅም። ከመንፈስም የሚወለድ ሁሉ ይህ ነው። ኒቆዲሞስም መልሶ ይህ ይሆን ዘንድ እንዴት ይቻላል አለው። ኢየሱስም መልሶ አለው፣ አንተ የእስራኤል መምህር ነህ፣ ይህን ነገር አታውቅምን? እውነት እውነት እልሃለሁ፣ የምናውቀውን እንድንናገር ያየነውን እንድመሰክር ምስክርነታችንን ግን አትቀበሉትም። የምድሩን ስነግራችሁ ካላመናችሁ የሰማዩን ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ማንም ወደ ሰማይ ይወጣ የለም። ሙሴም በምድረ በዳ በወንዝ ያመነ የዘላለም ሕይወት አለው። Amen.
እግዚአብሔር አባዜ ቅዱ ዓለም አምላክ ነ ወቡሩ ወቋልባይ ዘት ወልደ ማርያም ቅድስት ድንግል ለመዳን ያነ እግዚአብሔር አባዜ ቅዱ ዓለም አምላክ ወቋልባይ ዘት ወልደ ማርያም ቅድስት ድንግል ለመዳን ያነ ወቡሩ መንፈስ ቅዱስ ባራን ተፈነት ነው ሲያቆደና እግዚአብሔር አባዜ ቅዱ ዓለም አምላክ ነ ወቋልባይ ዘት ወልደ ማርያም ቅድስት ድንግል ለመዳን ያነ ወሩ ወንደስ ተፈራ ከፈስ መስለ ወን ሲያቆደና ወቁ እግዚአብሔር አባዜ ቅዱ ዓለም አምላክ ነ ወሩ ወንደስ ተፈራ ማርያም ቅድስት ድንግል ለመዳን ያነ ወሩ ወንደስ ተፈራ አራት ቅዱስ መስለ ወን ሲያቆደና ስዋር ወንደስ ቅዱስ ቅዱስ ይደሉ አወሉ ወንደስ ቅዱስ ቅዱስ ወይ ሁሉ ግዜ ዚያን ወዛፋን ይወና ዓለም ዓለም Now.
ያለው ቁጥር ሲያጋጭ ያለው እናንተ ጋር ነው።